ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ እህት ወንድሞቼ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለእኔ የበዛ ሰላም ለእናንተም በያላችሁበት ብዙ ትትርፍ ይበልልኝ። ዛሬም እንደተለመደው አጠር ባለች ግጥም መጥቻለሁ። አብራችሁኝ እንድትቆዩ በትህትና እጠይቃለሁ። የግጥሜ ርዕስ እናቴ ይላል። የእናትነት ፍቅር ሚዛን የማይለካው ተጽፎ የማያልቅ ጥልቅ ሚስጥር ያለው የእናት ፍቅር እኮ ሲበዛ ልዩ ነው። እማ ደሜ ከደምሽ ጋር የተቀላቀለው ልቧ ከኔ እንዳይርቅ ሐዘኔን ስትሰማ ሁሌ የምትሳቀቅ የእናትነት ፍቅር ተነግሮ የማያልቅ ከኋላና ከፊት ሺ ሰው ቢደረደር ፍጹም አይገኝም ከእሷ የሚወዳደር። ስኖር በዚች ዓለም ለእኔ የሚስማማ ካንቺ ሌላ የለም። ጎንሽን ባይደለው ጦምሽን ብታርዲ ለልጆችሽ ደስታ ስትይ ብቻ ኗሪ። ማጌጥና መልበስ ሁሉ የማያምርሽ እማ ከፍጥረታት ሁሉ አንቺ እኮ ልዩ ነሽ። ኑሪ ለዘላለም እማ ክፉ አይንካሽ። ሁሉም ሰው ቢያወራ ቃላት ቢደረድር በምን ቃል ይግለጽሽ እማ ፍቅርሽ የለ ወደር። ኑሪበት በልቤ ተደላደይና ፍቅር ካንቺ ሌላ አይገኝምና። ብርሃን በሄድኩበት የመንገድ ሻማ አንቺን የሚገልጽሽ ቃላት አጣሁማ። ሀብት ሞልቶ ተርፎ አንቺ ከሌለሽኝ እውነቴን ነውማ እኔ እኮ ባዶ ነኝ። አዎ ባዶ ነኝ። ድህነቱ ጎድቶኝ ችግር ቢጋርጠኝ እማ አንቺ ካለሽኝ ደስታዬ ሙሉ ነው። ትንፋሽሽ መድኃኒት ጠረንሽ ፈዋሽ ነው። እንዲያው ፈጣሪ ሁሌ የምማጸነው ከኔ እድሜ ቀንሶ ለአንቺ እንዲቀጥል ነው። ከእድሜ ቀንሼ ለአንቺ ማበርከቴ ይህም ያንስብሻል ሌላ ስላጣሁ ነው። ስላዳመጣችሁኝ ከልብ አመሰግናለሁኝ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁኝ።